የህይወት ገጾች በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም የህይወት ገጾች ሁሉ የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል። የተሳተፉ ዕውቀት የሚያገኙበት የሬዲዮ ፕሮግራም አድማጮቻችን ፕሮግራማችን የህይወት ገጾች የሬዲዮ ፕሮግራም ነው። የመወያ ርዕሰ ጉዳያችን የመልካም ሰብዕና ግንባታና ተያያዥ ጉዳዮችን በተመለከተ ነው። በዚህ ርዕሰ ጉዳይ ዙሪያ እንግዳ ጋብዘናል። እንግዳችን ደራሲ መምህርና የስነ ምህዳር ተመራማሪ ናቸው። ዶክተር አለማየሁ ዋሴ ይባላሉ። ብዙዎቻችን በስራቸው እናውቃቸዋለን። ከድርሰቶቻቸው መካከል መጓ፣ ዝጎራ፣ መርበብትና ሰበዝ ይጠቀሳሉ። ብዙዎቻችሁ እንዳንበባችኋቸው ተስፋ እናደርጋለን። ከስታችሁ ጋር ጥሩ ቆይታ እናደርጋለን። አብራችሁን ቆዩ። እሺ ዶክተር እናመሰግናለን። በመጀመሪያ ስብዕና ምንድነው የሚለው ከታችን ጀምር። ስብዕና የምንለው የአንድ ሰው አጠቃላይ ጠባዩን፣ የሞራል ደረጃውን፣ ስነ ምግባሩን አካቶ በአንድ በሆነ መለኪያ ህብረተሰቡ በሚያወጣው መለኪያ መሰረት የተሟላ ነው የተሟላ አይደለም ይባላል። ስለዚህ ደግነትን፣ ታታሪነትን፣ ጨዋነትን፣ ቅንነትን፣ አዋቂነትን እነዚህን በሙሉ ያካተተ ስብዕና የምንለው እንግዲህ የተሟላ ነው የሚባለው እነዚህ ነገሮች ተሟልተው ለሲገኝ ስብዕናው ከፍ ያለ ነው እንላለን። የተሟላ ነው የምንለው በእኛ መለኪያ ነው። ወደ ጥልቅ ሳቢ ኮሰን ነው ግን በተለይ በዚህ በስነ መለኮት አስተምሮ ካየ ነው ሰው በእግዚአብሔር አምሳል የተፈጠረ ነው እና እግዚአብሔር አርአያና አምሳል የተፈጠረ ነው። አርአያ የምንለው የተሰጠ ነው የገጽታችን ፈጣሪን መስራል እንላለን። አምሳል ግን ከፈጣሪ ጠባዮች እና በመውሰድ ፈጣሪን ወደ መምሰል ማድረግ ነው። ፈጣሪ መሐሪ ነው፣ ምሕረት ፈጣሪ ሁሉን ቻይ ነው፣ ሁሉን ለመቻል ነው፣ ፈጣሪ አዋቂ ነው ነው። ስለዚህ ስብዕና የተሟላ የምንለው ፈጣሪን ወደ መምሰል ስናድግ ነው። ወደሱ አድገን ወደሱ ጠባያት መውረስ እና መጠጋት ስንጀምር ስብዕናችን ከፍ ያለ የተሟላ ነው ይባላል። የኢትዮጵያዊ ስብዕና ከሌሎች ዓለማት ጋር ያለው ስብዕና ልዩነት ምንድን ነው? እንግዲህ አገሮች የራሳቸው ስብዕና የሚቀዱበት የሚያቆለበቱበት መንገድ አላቸው የተለያየ ማለት ነው። በኢትዮጵያ ካየነው ስብዕናችን አብዛኛው የሚቀደው ከሃይማኖታዊ አስተምሮች በሙስሊም በክርስቲያን እግዚአብሔርን ከመፍራት ቅድም እንዳልኩ ዘን ከዛ ቀጥሎ ደግሞ እግዚአብሔር የሚወዳቸውን እና የማይወዳቸውን ተግባራት ከማየት አንጻር ነው ስብዕናችን ጊዜ የሚቀደው። ስለዚህ አብሮ መካፈልን፣ ለተቸገረ ማዘንን፣ ስራ መውደድን፣ ግፍን አለመቀበል ከውስጣችን ጀግና የምንለው በነገራችን ላይ ጀግንነት ማለት ግፍን ካለመቀበል ነፃነትን ማስከበር እነዚህ በሙሉ የወሰድናቸው ከዚህ ከሃይማኖታዊ አስተምሮ ነው። የኛ ሀገር ሁለመናው የተቀዳው እዚህ በሃይማኖታዊ አስተምሮዎች ነው። ስለዚህ ከሌላው ዓለም የሚለየው አንዳንዱ ዓለም በዘመናዊ ትምህርት በሞራል ህግ በሚሏቸው በዘመናዊ ህጎች ዜጎቻቸውን ይቀርጻሉ። የናርገና ታርገና ኮሬና ታክብሬ የሚል ማለት ነው። እንደ ኢትዮጵያ ያለ ሀገር ግን እንደ እስራኤል ያለ ወይም ደግሞ እንደ ሳውዲ አረቢያ የመሰሉ ሀገሮች በተለያዩ ብቻ ኢትዮጵያ ስርቷ ከሃይማኖት የመጣ ዋጋ ምን ሰጠው ያለ እና ከሌላው ዓለም የሚለይበት በዚህ የተነሳ የኛ ማህበረሰቡ በጥቅሉ ጥሩ የሚባል ማህበረሰብ አለ። በግል አይደለም እኛ ሀገር ጥሩነት እንደ ማህበረሰብ ነው የሚገለጽ። ስለዚህ ግለሰቦች ክፉ ሊሆኑ ይችላሉ፣ ማህበረሰቡ ግን እነዛም ግለሰቦች እያረቀ ያው በድር በቤተ ክርስቲያን በቤተ መስጊድ በሽምግልና ያንተ ጥሩ አይደለም ይሄ ያንተ አይገባህም የምንለው
ማህበረሰቡ ራሱን ከዚህ ከሃይማኖት በቀደው መሰረት የስብና መልክ ያስቀምጣልና ከዛ ስብና መልክ እንዳይወጣ ግለሰቦችን ይመራል እና በጣም ጥሩ የሚባል ማህበረሰባዊ ስርዓት አለ ከሃይማኖት ስለቀዳን የተነሳ ማለት ነው። ያ ማህበረሰባዊ ስርዓታችን የግለሰብ ማንነታችን ይቀርጻል። እንግዲህ ሃይማኖት ያለው የሌለውም ቢሆን በዚህ ማህበረሰባዊ ስርዓት ውስጥ ነው ያለው እና የኢትዮጵያ በእምነት የኢትዮጵያ ማህበረሰባዊና የሞራል የስብናችን የሚገነባው ቀደም እንዳልኩ ከሃይማኖት አሳሰብ ነው የሚቀደው። ዶክተር አሁን የገለጻቸው እነዚህ መልካም ናቸው የኢትዮጵያዊነት ስብናዎችን አሁን ለጅግ ወርደው ነው የምናያቸውና እንዴ ምክንያቶችስ ምን ሊሆን ይችላል? ጥሩ ነው። እንግዲህ ለዘመናት በእንደዚህ አይነት ሃይማኖታዊ በሆነ ግኝት ፈጣሪን በመፍራት ላይ የተመሰረተ ፈጣሪን በመምሰል ላይ የተመሰረተ ለዚህም በደንብ ያዝልኝ ፈጣሪን መፍራት ፈጣሪን መምሰል የተመሰረተ አሳሰብ ይዘን ነው ለዘመናት ይኖር ነው። አሁን ዘመኑ ስልጣኔው ወደ ሀገራችን ስልጣኔ ስልህ መሰረተ ልማት እየተስፋፋ የኢንፎርሜሽን ቴክኖሎጂ መስፋፋት ከሌላው ዓለም ጋር በጣም በፍጥነትና በአጭር ጊዜ እንድንገናኝ አርጎናል። ስለዚህ የፖለቲካ አሳሰቦች ወደ ሀገር ውስጥ ይገባሉ። የባህል አሳሰቦች ከውጭ ወደ ሀገር ውስጥ ይገባሉ። ሲገቡ ነባሩን ዝቅ አርጎ የመመልከት ነባሩን እንዳልሰለጠነ እንደኋላ ቀር የውጭውን ደግሞ እንደሰለጠነ የተሻለ እንደሆነ አርጎ መገመት በገፍ እንድንቀበል አደረገ። ያየ እንደሆነ የፖለቲካ ሪዮት ዓለማችን ከ60ዎቹ ጀምሮ ማርክሲዝም ሌኒዝም ዜሮ የለም በሚል እሳቤ ነው ራሱ መጀመሪያውን የተመሰረተው እና ሲመጣ ደረመሰው የነበረው። ስለዚህ እኛንም እሱም ውጤታማ አልሆነ የመጣውም እኛን ስለማይመስል ውጤታማ አልሆነ። ከዛ ከፖለቲካው ውጪ ደግሞ የባህሉ ምራባዊነት የስልጣኔ መልክ ያረገ ምንድነው የሚባል አለ ጃፓኖች የሚሉት modernization is not westernization ይላል። መሰልጠን ማለት ምራባዊ መሆን አይደለም ራሱን ይችላል ለሰለጠን ትችል ነበር ግን እኛ እንደዛ አርገን ተረቆም ነው። መሰልጠን ማለት በሹካ በማንኪያ መብላት ነው ቤት አሰራርን አውሮፓዊ ማድረግ አለባበስን አውሮፓዊ ማድረግ እንግሊዘኛ መናገር ፈረንሳይኛ መናገር እንደዚህ በሙሉ እንደ ስልጣኔ በቃ ዋና መልክ ያርገን ወሰናቸው። ስለዚህ ሁለመናችን ሌላው ቀርቶ ሃይማኖትን ራሱ በዚህ በአውሮፓውያን ለመቃኘት መሞከር ያመጣው ምንድነው የነበረው እንድናጣረገን አዲስ የመጣውን መቀበል አልቻለም የኛ ስላልሆነ ማለት ነው። እና ይሄ በእንግሊዘኛው ግራፍትድ አፖርት ይባላል። ግራፍትድ አፖርት ማለት የሆነ ተክል ለማዳቀል ተሞክርና የስር አንድ ነው ከላይ አሁን ብርቱካን የሚጣፍጠው ስር የምንለው አለ መሰረተ ግንድ ደግሞ ፍሬውን የሚያፈራው ተጣፋጭ ታመጣና ስታዳቅላቸው ጥሩ ብርቱካን ይመጣል። እኛ አፖርት ማለት ጨነገፈ ማለት ነው። ስለዚህ ከውጭ አመጣ ነው ከኛ ጋር ከመጀመሪያው ለማዋሃድ አልጣር እና የትምህርት ስርዓታችን በሙሉ የነበረውን ገፍቶ አዲስ የመትከል ነው። ካሪኩለሙ የትምህርት ስርዓቱ በሙሉ ከነበረው የማሳደግ የኛን የጎደለው የመሙላት አልነበረም እንዳለ ጥሎ አዲስ የማምጣት ነበር። ስለዚህ ከኛም ሳንሆን ቀረም ከምራባውያን ሳንሆን ቀረም ማለት ነው። በዚህ የተነሳ ስብና ሌልናችን ተፈተን የመፈተን ነገር አለው እኛነታችን ላይ ጥያቄ ወደ ማንሳት ሄደ። ስለዚህ በተገቢው የትውልድ ቅብብሎሽ አላደረግን ትውልዱንም ምንቀርጽበትም ራሱ ስምምነት የለንም ራሱ። አሁን እኮ በገጠርና በከተማው በተማረውና ባልተማረው መካከል ትክክለኛ ስብና ማለት ምን ማለት እንደሆነም ራሱ መግባባት ወደማንችልበት ደረጃ ሄደ። ስለዚህ ሰርቆ መክበር ሳይሰሩ መክበር ውሸት መናገር ምንም ተራ ነገር መሰለን ፈጣሪን አለመፍራት የምትፈራው ነገር እንዳይኖር አደረገ። ከዛ ቀስ በቀስ እንግዲህ ህዝብን አገርክን ማቅለል ወረድን ማለት ነው። እና እነዚህ በመሆኑ ያው ቅድም እንዳልኩ ለውጭ ዓለም የነበረን መጋለጥ ያንን ያፋጠነው እንደሆነ ይሰማኛል።
የዚህ የአኗኗር ዘይቤያችን ያለፈው መቶ ብቻ ሳይሆን አሁን ላይ የሥራ ባህሎቻችን ስንመለከት በጣም ከስብዕና የሚወጡ ነገሮች ነው የምንመለከተውና እዚህ ጋር በተገናኘስ ምታነሳው? አሁን ለምሳሌ ስለምራባዊ ሀገሮች አብስተን እናውቃለን። ስለምቾታቸው ስለስኬታቸው እናውቃለን። ግን ከዛ ስኬትና ዛ ምቾት ጀርባ ያንን ለማድረግ የወሰደባቸው መንገድ ግን አናይም። እነሱም ውጤቱን ነው የሚያሳዩን እንጂ ሂደቱን አላሳዩን። ስለዚህ ዝም ብለህ ተስፈኛ ሆነህ ቁጭ አልክ፣ ጥሩ መኪና መንዳት፣ ጥሩ ቤት መስራት፣ ጥሩ ልብስ መልበስ ላይ ነው የምታተኩረው። ባለስልጣን መሆን ነው የምታተኩረው እንጂ በሂደቱ ጥሩ ልብስ የምለብሰው ምን ሳደርግ ነው፣ ጥሩ ቤት የምኖር ምን ባደርግ ነው የሚለውን አላየነውም። አየህ፣ አውሮፓና አሜሪካን ውጤቱ ላይ ነው እኛ የደረስነውም ያየነው። በፊልምም በለው በሙዚቃቸውም በስነ ጽሁፎቻቸው የሚነግሩ ዛፉ አብቦ ከፈራ በኋላ እያየን ያለ ነው። ግን ዛፉ ከመጀመሪያው ማን ችግኝ አድርጎ ተከለው፣ ምን ድካም ነበረው የሚለውን አናውቀውም። ስለዚህ ተስፈኞቹን እንቆጫል። እና ማንም ሰው ረጅም ጊዜ ስራ ላይ ማሳለፍ፣ ረጅም ጊዜ የሚወስድ እቅድ አወጥቶ የዛሬ 5-10 ዓመት እዚህ ደርሳለሁ የሚል የለም። ዝም ብለው ውጤቱ ላይ ብቻ የምናተኩ ስለዚህ ውጤቱ ላይ ብቻ ስታተኩር ደግሞ አቋራጭ መንገድ ወደ መጠቀም ትሄዳለህ። ያ እንግዲህ ቅድም እንዳልኩ በድሮ ዘመን ቢሆን ኑሮ በኢትዮጵያ ውስጥ በነበር አኗኗር ገበሬ ከሆንክ ማረስ አለብህ። አርሰህ አለስልሰህ ዘርተህ አርመህ አጭደህ ወቅተህ ነው የምታገኘው። ገበሬንን ያውቃል። አሁን እኮ እሱ ችግር የለበትም። የድሮቹ ነጋዴዎችም ከዚህ ጭነው በአህያና በበቅሎ በሶንዳ ሱዳን ሄደው ወለጋ ሄደው መቀሌ ሄደው ጨውጭ ነው ምን ብለው ነው የነበረው። መንገዱ ያ እንደሆነ ያውቃል። አጭር መንገድ አልነበረም። ምክንያቱም በእነሱ ዘመን እንዳልኩ ዛፉ አፍርቶ አብቦ የሚያሳያቸው አልነበረም። ሂደቱ ላይ ነው ብቻ ውጤት የነበራቸው እና አሁን ግን የዚህ የመረጃው እና የቴክኖሎጂ መስፋፋት ዝም ብለን አየር ላይ እንድንንሳፈፍ አደረገ። በቃ እዚህ ቁጭ ብለህ የለንደንን የመንገድ ውበት የፓሪስን መስታወት ታያለህ። ሰዎች እዛ በምቾት ሲኖሩ ታያለህ። ስለዚህ እዛ ለመሄድ ማሰብ እዚህም ያንን የመጨረሻውን ለምንድን ነው ሳፈር ማድረግ ወደሚል ይገፋል እና ከውጭ አመጣ ነው በጣም በጣም በተሳሳተ ሳንዘጋጅ በተሳሳተ መንገድ መሆኑ ያሳዝናል። ከዛ በላይ ደግሞ የፖለቲካ ርዕዮተ ዓለሙ ብልሽት ሲጨመርበት ሁሌ መለኪያው የአሜሪካ ሁሌ የአውሮፓ ሲሆን በቃ ጨርሶ የፖለቲካ መሪውም ወደዛ አስተሳሰብ ይገባል። መልካም ዶክተር፣ እንግዲህ እነዚያው ያነሳናቸው ነገሮች እንዲስተካከሉ መልካም ስብዕና፣ ኢትዮጵያዊነት ስብዕና፣ የቀደመ ስብዕና እንደመላበስ ምን መደረግ አለበት? ከማን ምን ይጠበቃል? እንግዲህ የመጀመሪያው ነገር ሁላችንም ቢሆን ስሪታችን ማወቅ ጥሩ። ስሪታችን ወደድነውም ጠላነውም ኢትዮጵያውያንን ኢትዮጵያውያን ስሪታችንና ማንነታችን ይዘን ነው ማደግ ያለብን። በጣም ጥሩ የሆኑ ጉዳዮች ነበሩ። ቅድም እንዳልኩት መካፈልን፣ እንግዳ መቀበልን፣ ስራ መውደድን፣ ውሸት፣ ስርቆት፣ ውንብድና መጠየፍን፣ የሞራል ሌሊና የነበረን ስለሆነ ነፃነትን ማፍቀር፣ ለዛ ነፃነት ስትል ደግሞ ዋጋ መክፈልን፣ ስለዚህ ማንም እንዳይጫንህ መፈለግ፣ አንተም ሌሎችን አትጫንም፣ ከዛ የሚመነጨው በራስ መተማመን፣ እነዚህ ሁሉ በጣም በብዙ ሀገሮች የማታገኛቸው ናቸው። ከዛ በላይ ደግሞ ኢትዮጵያውያን አብዛኛውን ራሳቸውን ችለው ለብዙ ዘመናት ኖረዋል፣ ከውጭ ብዙ ሳያገኙ ማለት ነው። እና ያ ራስን የመቻል ይሄ እሳቤ በራስ መተማመን፣ በራስ ፊደል፣ በራስ ቋንቋ፣ በራስ ሃይማኖት ኖር፣ በራሳችን ሞራል ሌልና ነፃነታችን አስጠብቀን ኖር ነው። እና ይህንን እንደገና ማምጣት አለብን። ይህንን ይዘን በጣም ፈሪሃ እግዚአብሔር ያለን እግዚአብሔርን የምንመስል ሰዎች ስለሆን ሁልጊዜ አስፓየር የምናደርገው ፈጣሪ መምሰል ነው። ስለዚህ ፈጣሪ ደግሞ መሀሪ ነው፣ ሁሉን ቻይ ነው፣ ሁሉን ማድረግ ይችላል፣ እኔም ሁሉን ማድረግ እችላለሁ የሚል እሳቤ ማምጣት። በዚህ መሀል የምንማራቸው ነገሮች ይኖሩናል። ከውጭ ዓለም ከስህተታቸው የምንማራለን፣ ከስኬታቸው የምንማራለን። ግን እኛነታችን ሳንለቅ በራሳችን መንገድ ነው ማደግ ያለብን። ለምሳሌ የምናመጣው ቴክኖሎጂ ከኛ ካለን አንጡር ሀብት ካለን ጥሬ እቃ ካለን የተፈጥሮ አቅም ጋር አብሮ መጣመር አለብን። ኃይል ስናስብ ያለን ኃይል ውሃ ነው። መሬት አለን፣ በቂ መሬት አለን፣ ብዙ ህዝብ አለን፣ ጉልበት አለን ማለት ነው። ስለዚህ ጉልበት አለን፣
مريت عنن كفتني وعنن وعسنن يوهم بزاسير وهم اندر دري ميشي بطي مريتا كمامات مشمر مالت ين اكنيتن كالي وعلم باندس المغادرة للنمي براساتشي مورالسي كتم بارك هاي مامتن ينتهي بمماريتش كادرنا مفتينا عندنا وينجين ولكن يرغم بطلتك مسمريالو كدمن دالكو كان ينتهي مكادامون علب بطلتك ساسواتش زم بلاكوت يكادا هولو المريو تالم هولو المريو تالم بطامته كازوغاريغت سوزي كان ينتهي مغابر ميت يطلتك هاريو تالم مفتر علب ودعالا زور لمن بزوال دزاكا دغن سكيتا مان እንግዲህ ምክንያቶችን ለላስ ሆኖ ምን ተቆማቸውና ቤተሰብም ሌላኛው እንደግለሰብ መስመስልና እንደ ከቤተሰብ አንጻራስ በተለይ መልካም ዜጋ መልካም ስብዕና ለመገንባትም ቤተሰብ ትልቁ ድርሻ ስላለው ከዚህ ጋር ከግለሰብ ጋር በጣም ትክክል ነው። ቀድም እንዳልኩ ኢትዮጵያ ውስጥ ማህበረሰቡ ጥሩ ግለሰቦች ናቸው መጥፎች፣ በሌላው ዓለም ደግሞ ግለሰቦች ጥሩዎች ናቸው ማህበረሰቡ መጥፎ በሌላው ዓለም ማለት ነው። ለምሳሌ ባስረዳ እኛ ጋር አንድ ሰው መንገር ላይ ወድቆ ብታገኝ የመጀመሪያው ይመጣል ሰው ይሆን አንስበ ወይ ወደ ሆስፒታል መድረስ ኢቭን ህይወቱ አልፋ ከሆነም ነጠላ ልብስህ ዋይ ዋይ ብለህ you know it's so cool መስጠት እንደዚህ ማድረግ አሁን አሜሪካ ላይ ወይ አውሮፓ ላይ መንገር ላይ ቱርክ ማንም ያነሳ ግፋቢ አምቡላንስ ተደውሎ አምቡላንስ ነው እንጂ ህጉም ራሱ አይፈቅድም ሰው እንድትነካ ብልሹ ነው ማህበረሰቡ ያ ስሪቱ ማለት ግለሰቦች ግን አሉ ጥሩ ሰዎች እና የኛ ማህበረሰቡ በጣም ጥሩ ማህበረሰብ ስላለን you know ስትወለድ እናት ከሰው መጥቶ ይጠይቃታል ሰው በመወለዱ ማለት እንደየሃይማኖቱ የሃይማኖቱን መግቢያ ስትፈጽም በክርስትናው ክርስትና ስትነሳ በሙስሊሞች እንደ ሰው ይጠይቃል ስታገባ ሰው አጨብጭቦ ነው ምድር ቆሞ ማለት ነው እንደውም ሽራ ክብር ነው ይባል ስትታመም ሰው ይጠይቃል ሲሪየስሊ ነው እኛ ጋር ሰው ይጠይቃ ለመዳነት ትልቅ የሞራል ግባት እንዲመጣ ማለት ነው። ጋብቻው ችግር ሲደርስህ ጎረቤትህ ማህበረሰቡ ይዳኛል ገፍተ ካልሄድ በቀር ያ ጋብቻ እንዲጠነክር ሜንቴን ያደርጋል። ስትሞት አልቅሶ ህዝብ ይቀብራል ቢያውቅም ባያውቅም ስራውን አቆሞ መጥቶ ይቀብራል ቤተሰብን ያጽናናል። ስትቸገር በተለያዩ ማህበራዊ እንትኖች አሁን በሌላው ዓለም ያለ ኢንሹራንስ ኤግዚስት ያረጉ በእኛ ሀገር ኢንሹራንስ የለም ግን ማህበረሰቡ ኢንሹር ዳር ሆኖ የምትኖር ይሄ ሰንበቴ እድር ምናምን የሚላቸው በሙሉ በሞደርን ትይ ኢንሹራንስ እቆም ምናምን የሚለው ሁሉ በጣም የሚገርም ጠንካራ እንትን ነው። እንግዲህ ይሄን ሁሉ ማነሳለህ እንደዚህ አይነት ማህበረሰብ ጠንካራ የፈጠረው ከቤተሰብ ነው የሚጀምረው። ቤተሰብህ እናት አባት እህት ወንድም አክስታቆት ህብረቱ ጠንካራ ዳንተ ህይወት ውስጥ እናትና አባት ብቻ አሉ ወንድሞች እህቶች አሉ ከጀርባ እህትና አክስትና አጎት አሉ ከላይ አያቶች አሉ እነሱ ሁሉ ጨነቁልሃል። ከዛ ጉረቤት አንተን የሚያሳድጋው መንገድ ላይ ስታጠፋ ዝም ብሎ አይመጡልህ አባት ይናገራል ይብን ሊቆጣህም ይችላል። አይ ከቤተሰብ ወደ ማህበረሰብ ነው ነው እንግዲህ የማለት የማህበረሰብ ትንሹ ኢንስቲትዩት ቤተሰብ። ስለዚህ በዚህ በሞራል ግንባታ በስብና ግንባታ ቤተሰብ በጣም ወሳኝ እንደውም አንዱ ይሄ ለምራባዊነት መጋለጣችን በቤተሰብና በልጆች መካከል በወላጅና በልጆች መካከል ያለው ግንኙነት እየላላ መምጣት ገንዘብ ስላለ ልጆች በቃ እንደፈለጉ እንደሆኑ ማድረግ እነዚህ በጣም ትልቅ ችግር ይፈጥራሉ። ስለዚህ ቤተሰብ የማህበረሰቡ የመጨረሻው ተቋም ከሱ ከፍ ሲል ነው እንግዲህ ማህበረሰብ እንለውና ቤተሰብ ትልቅ ሚና ነበረው በእኛ ሀገር ውስጥ። አንተ ስታጠፋ አንተ አይደለም የምትወቀሰው ቤተሰብ ነው የሚወቀሰው አሳዳጊ የበደለው ነው የምትባለው አይደለም። ያ ምን ማለት ይመስላል? ይሄ ማለት አንተ የተበላሸው ቤተሰብ ችግር ስላለበት ነው እና የቤተሰብ ስርዓታችን መጠንከር አለበት። እሱ ሲጠነክር ማህበረሰቡ እንደነበረው እንዳልኩ ጥሩ ማህበረሰብ ነው ያለን እሱ ጥሩነቱ ይቀጥላል የሚል እምነት ነው ያለኝ። ዶክተር ጅጋር ጋር ያመሰግናለሁ የተጣበበ ጊዜን ሰጠ ስለሰጠን ትምህርት። እሺ።